አርዕስተ ዜና። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በትርጓሜና በሴሚናሪ ትምህርት ከ3 እስከ 6 ዓመት ያስተማራቸውን 676 ደቀ መዛሙርት አስመረቀ። ቅዱስ ሲኖዶስ ከኢትዮጵያ ሀገራዊ ምክክር ኮሚሽን ጋር በሚያደርገው ውይይት የቤተ ክርስቲያንን ቀጥተኛ ተሳታፊነት በሚያረጋግጡ ቁልፍ ጉዳዮች ላይ ትኩረት ያደርጋል ተብሎ እንደሚጠበቅ ከጣቢያችን ጋር ቆይታ ያደረጉ እንግዳ ተናገሩ። ሰላም ጤና ይስጥልኝ፣ እንደምን ዋላችኋል? ክብራና ክብራት ተመልካቾቻችን፣ የዕለተ ሰንበት አብይ ዜና መርሃ ግብራችን አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረስ በኩል ሄኖክ ደሴ አብሬያችሁ ቆይታ አደርጋለሁ። ከዜናዎቹ ጋር አብራችሁ ኑ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በትርጓሜና በሴሚናር ትምህርት ከ3 እስከ 6 ዓመት ያስተማራቸውን 676 ደቀ መዛሙርት አስመረቀ። በምርቃት ስነ ስርዓቱ ላይ ብፁዕ ወቅዱስ አቡነ ማቲያስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎችና የተመራቂ ደቀ መዛሙርት ቤተሰቦች ተገኝተዋል። የምርቃት ስነ ስርዓቱን ባልደረባችን ኤልሳቤት ቤተ ተከታትለዋለች። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የቅድስት ቤተ ክርስቲያን መሰረት የሆነውን የአብነት ትርጓሜና የስነ መለኮት ትምህርት በመስጠት ከ3 እስከ 6 ዓመት ያስተማራቸውን 676 ደቀ መዛሙርት ሰኔ 15 ቀን 2016 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ አስመርቋል። በምረቃ ስነ ስርዓቱ ላይ ብፁዕ ወቅዱስ አቡነ ማቲያስ፣ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የደቡብ ምዕራብ ኢትዮጵያ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ሕዝቅኤል፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያው የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶችና የተመራቂ ደቀ መዛሙርት ቤተሰቦች ተገኝተዋል። በዕለቱም የእንኳን ደስ አላችሁ መልእክት ያስተላለፉት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቅድስት ቤተ ክርስቲያን በተመራቂ ደቀ መዛሙርቶቿ እጅጉን ትኮራለች ሲሉ ተናግረዋል። ኢትዮጵያ ሃይማኖቷንና ስርዓቷን ጠብቃ የኖረችው የጠራ ትምህርት የሚያስተምሩ መምህራን ስለነበሯት ነው። ፈለግ ዘይውእዝ ያስተፌስ ሀገረ እግዚአብሔር እንደተባለ በጠራ ትምህርት ሐዋርያዊ ትውፊትን በጠበቀ ስርዓት ሀገረ እግዚአብሔር ቤተ ክርስቲያንን ጠብቃችሁ እንደምትኖሩ እምነታችን የጸና። የኮሌጁ ዲን ሊቀ ሕሩያን ሰርጸ አበበ በበኩላቸው ኮሌጁ ከተለያዩ አህጉረ ስብከት የተውጣጡ ደቀ መዛሙርትን በማሰልጠን በአገልጋይ እጥረት የሚያጋጥመውን ዘርፈ ብዙ ተግዳሮት እየቀረፈ ነው ብለዋል። ሊቀ ሕሩያን ሰርጸ አበበ አክለውም በአሁኑ ወቅት የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በመጽሐፈ ብሉያት፣ ሐዲሳት፣ መነኮሳት፣ በመጽሐፈ ሊቃውን ትርጓሜና የሥነ መለኮት ትምህርት በቀንና በማታ እያስተማረ እንደሚገኝ ገልጸዋል። ለምርቃት የበቁ ደቀ መዛሙርትን በሚመለከት የብሉይ ኪዳን ትርጓሜ ተመራቂ ደቀ መዛሙርት 4 ናቸው። የአዲስ ኪዳን ትርጓሜ ተመራቂ ደቀ መዛሙርት 23፣ የመጽሐፍተ ሊቃውን ተመራቂ ደቀ መዝሙር 1፣ የመጽሐፍተ መነኮሳት ተመራቂ ደቀ መዝሙር 1። አምስተኛ በቀኑና በማታው በመደበኛ በበጀት በተመላላሽነት የሚማሩ የሴሚናሪ ደቀ መዛሙርት ተመራቂዎች ብዛት 667 ናቸው። ተመራቂ ደቀ መዛሙርት በልዩ ልዩ ቋንቋ ምእመናን ለማስተማር የአባቶችን አንድነትና ህብረት ለማረጋገጥ እንደሚተጉ በሰጡት የአቋም መግለጫ ገልጸዋል። በዘመናችን ለቤተ ክርስቲያን አንድነት፣ ለህዝባችን ሰላም እንዲሆን ሁሉም የድርሻውን እንዲወጣ እየጠየቅን እኛም በበኩላችን ግዴታችንን እንደምንወጣ ቃል እንገባለን። ቅድስት ቤተ ክርስቲያን ጠንካራ መምህራንና ጠባቂ ትፈልጋለች። በመሆኑም በተሻለ አቅም ለማገልገል ቁርጠኛ እንድትሆኑ ቤተ ክርስቲያን ታሳስባለች ሲሉ ብፁዕ ወቅዱስ አቡነ ማቲያስ አባታዊ መልእክት አስተላልፈዋል። በየሄዳችሁበት ሁሉ እንድታስተምሩ፣ እንድትመክሩ
መሳጢያን እንዳይወስዷቸው እንድትጠብቁ ነው ቤተክርስቲያን አደራ የምትላቸው። በመጨረሻም ያነጋገርናቸው ተመራቂ ደቀ መዛሙርት በተማሩት ትምህርት ተተኪ የቤተክርስቲያን አገልጋይ ለማፍራት ቁርጠኛ ነን ሲሉ ለጣቢያችን ተናግረዋል። በምንማርበት ሰዓት ላይ በጣም ትላልቅ እንትኖች አሉ፣ ቻሌንጆች አሉ። ግን ያን ሁሉ ከፈጣሪ ጋር ሆነን በማሳለፍ ለዚህ እንትን በቅተናል። ትምህርት ውስጥ ሴቶች ብዙ አይታዩ ማለት ለወንዶች የተሰጠ አድርጎ ነው ያስቡትና ሴቶች እንዲማሩ በዚህ አጋጣሚ አሳስባሉ። ቤተክርስቲያንም በትጋትና በቅንነት እንዲሁም ምእመናን ልጆችን በቅንነት ለማገልገል ከወዲሁ ቃል እገባለሁ ማለት ነው። ቅዱስ ሲኖዶስ ከኢትዮጵያ ሀገራዊ ምክክር ኮሚሽን ጋር በሚያደርገው ውይይት የቤተ ክርስቲያንን ቀጥተኛ ተሳታፊነት በሚያረጋግጡ ቁልፍ ጉዳዮች ላይ ትኩረት ያደርጋል ተብሎ እንደሚጠበቅ ከጣቢያችን ጋር ቆይታ ያደረጉ እንግዳ ተናገሩ። በቅድስት ቤተ ክርስቲያን ላይ በፖለቲካዊ ጉዳዮችና በሐሰተኛ ትርክቶች የደረሱ ጫናዎች በምክክሩ ቀርበው መግባባት ላይ ሊደረስባቸው ይገባልም ብለዋል። ቤተ ማርያም ተምትሜ ተጨማሪ አለው። ያሳለፍነው የቅዱስ ሲኖዶስ ምልአተ ጉባኤ የተለያዩ ውሳኔዎችን በማሳለፍ መጠናቀቁ ይታወቃል። ከነዚህም አንዱ ቤተ ክርስቲያን ከሀገራዊ ምክክር ኮሚሽን እንድትሳተፍ የቀረበ ጥያቄ ባለመኖሩ ቅዱስ ሲኖዶስን ቅር ማሰኘቱ የተገለጸ ሲሆን በዚህም ሀገረ መንግስትን ከመስረት ጀምሮ የቀደመችው ቤተ ክርስቲያን የተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ኮሚቴ መዋቀሩ ይታወሳል። ይህን ተከትሎም የኢትዮጵያ ሀገራዊ ምክክር ኮሚሽን ቅሬታውን ካደመጠ በኋላ በቅዱስ ሲኖዶስ ጽህፈት ቤት በመገኘት ለመወያየት ዝግጁ መሆኑን አሳውቋል። በዚህም ቅዱስ ሲኖዶስ ከኮሚሽኑ ጋር በሚያደርገው ውይይት ኦርቶዶክሳውያን በቂ ውክልና በሚያገኙበት ጉዳይ ላይ ትኩረት ይደረጋል ተብሎ ይጠበቃል ይላሉ የሰላም ግንባታና የተቋም ለውጥ አማካሪ የሆኑት አቶ ታምሩ ለጋ። ባለፉት 50-60 ዓመታት ቤተክርስቲያን ብዙ ፈተናዎች እያለፈች ነው፣ አሁንም በማለፍ ላይ ትገኛለች እና ብዙዎቹ ነገሮች ከፖለቲካው ጋር በተያያዘ በነበሩ ሐሰተኛ ትርክቶች ጋር የተያያዙ እንደሆኑ ሁላችንም እንገምታለን። ይሄ ነው ብለን እናስባለን ምክንያቱ። ስለዚህ ቤተክርስቲያን እነኚህ ጉዳዮች ለምክክር ቀርበው እውነትና ሐሰቱ ጠርቶ አጠቃላይ ኢትዮጵያውያን ቤተክርስቲያን በኢትዮጵያ አጠቃላይ የሀገረ መንግስት ግንባታ ላይ፣ የኢኮኖሚ እድገት ላይ፣ ማህበራዊ እድገት ላይ ያደረገችውን አስተዋጽኦ በሚመለከት መግባባት ላይ መደረስ ያለበት ይመስለኛል። አቶ ታምሩ ለጋ ቅድስት ቤተ ክርስቲያን በኮሚሽኑ በምትሳተፍባቸው ጉዳዮች ላይ ተገቢውን አጀንዳ ከመለየት አንጻርና ለጉዳዩ ተገቢ የሆኑ አካላትን መወከል በምትችልበት ጉዳይ ላይ ሰፊ ስራ መስራት ይጠበቅባታል ብለዋል። አንዱ ለምሳሌ ሊነሳ የነበረው ጉዳይ ምንድነው? አጀንዳ ሆኖ ቢቀርብ በጣም ይጠቅማል ተብሎ የሚታሰበው ወደፊት ኮሚቴውም እና ሊያየው የሚችለው በመንግስትና በሃይማኖት ተቋማት መካከል ያለው ግንኙነት ምንድነው መምሰል ያለበት? እንግዲህ አሁን አንድ የሃይማኖት አዋጅ የሚባል በቅርብ ረቂቅ የተዘጋጀ አለ። እሱ ራሱን የቻለ ጉዳይ ነው። እሱም ከዚህኛው ጋር በጣም የተገናኘ ነው፣ ከአጠቃላይ ግንኙነታቸው ጋር ግን በታሪካችን በብዙ መልኩ ግንኙነታችን ከፍም ዝቅም እያለ ስላለፈ በመጥፎም በጥሩም እየተነሳ ስለቆየ በሃይማኖትና በመንግስት መካከል ያለው ግንኙነት ወደፊት ለሀገራችን ዘላቂ ሰላም ምን አይነት ግንኙነት ቢሆን ነው የሚሻለው የሚለውን ኢትዮጵያውያን አጠቃላይ በሁሉም እምነት ያላቸው፣ ሁሉም የፖለቲካ አመለካከት ያላቸው፣ የተለያየ ህብረተሰብ ክፍል የሚወክሉ ኢትዮጵያውያን ቁጭ ብለው ተመካክረው ሊወስኑበት የሚገባ ጉዳይ ነው የሚል ሀሳብ አለኝ። አቶ ታምሩ ለጋ አክለውም ቅድስት ቤተ ክርስቲያን ካላት ሀገራዊ አበርክቶ አንጻር በሀገራዊ ምክክር ላይ መሳተፏ ኮሚሽኑ ለሚያደርጋቸው ቀጣይ ምክክሮች እንደ ሀገር የሚሰጠው ፋይዳ የጎላ መሆኑን ተናግረዋል። የኢትዮጵያ ቤተክርስቲያን ባለፉት በርካታ ዓመታት እንዲህ በሺህ ዓመታት ታሪኳ ውስጥ ካደረገቻቸው ጉዳዮች ውስጥ እና ለኢትዮጵያ ካደረገቻቸው አስተዋጽኦች ውስጥ አንዱ እንደዚህ አይነት አለመግባባቶች በሚኖሩበት ጊዜ ይህንን አለመግባባት የሚፈታበትን መንገድ በመፈለግ በተለይ በዓለም አለመግባባት ውስጥ አሉ የሚባሉትም አካላት አንድ ላይ በማምጣት በማወያየት ችግራቸውን እንዲፈቱ በማድረግ ትልቅ ሚና ስትጫወት ቆይታለች። እንግዲህ በረጅም ጊዜ ታሪኳ አሁንም ምክክር ኮሚሽኑ የሃይማኖት ተቋማትን እንግዲህ የኢትዮጵያ ቤተክርስቲያንን ጨምሮ ሌሎች ሃይማኖት ተቋማትን በተለይ አሁን እየተነሱ ያሉትን ቅሬታዎች በመፍታት ረገድ ሚና እንዲኖራቸው ቢያደርግ ከታሪካዊ አስተዋጽኦአቸውን
እንዲቀጥል በጣም ትልቅ አስተዋጽኦ የሚያደርግ ይመስለኛል። የማህበረ ቅዱሳን አዲስ አበባ ማዕከል የተማሪዎች የቤተክርስቲያን ኪነ ህንፃ ውድድር አደረገ። በማህበረ ቅዱሳን አዲስ አበባ ማዕከል ሙያና ማህበራዊ አገልግሎት ክፍል ሲሰለጥኑ የቆዩ ከግቢ ጉባኤ የተወጣጡ ተማሪዎች ያቀረቡትን የኪነ ህንፃ ስራ አወዳድሮ ከአንድ እስከ ሶስት የወጡትን መሸለሙ ታውቋል። አየለ ስራኒ ተጨማሪ አለው። አሁን ላይ በአንዳንድ አካባቢዎች እየተስተዋሉ የሚገኙ የቤተክርስቲያን ህንፃ ግንባታዎች ሚስጥራተ ቤተክርስቲያንን ከመጠበቅ አንጻር ክፍተት እንዳለባቸው ይነገራል። ይህንን ክፍተት ለመሙላትም የማህበረ ቅዱሳን ዋናው ማዕከል ሙያና ማህበራዊ አገልግሎት ማስተባበሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን የቆየ የኪነ ህንፃ ጥበብ መጠበቅ የሚያስችል ስራን ለመስራት ከግቢ ጉባኤ የተውጣጡ ተማሪዎችን በዘርፉ ለማሰልጠን የበኩል ድርሻ እየተወጣ ይገኛል። በኪነ ህንፃ ዘርፍ ከሚፈለገው ደረጃ ጋር በማሳደግ አሁንም የግቢ ጉባኤ ተማሪዎች የህንፃ ቤተክርስቲያን ዲዛይን እንዲሰሩ ማበረታታትና እውቀት አግኝተውም ዘመኑን የዋጀ ስራ ለመስራት አላማ አድርጎ መነሳቱን የማስተባበሪያው መረጃ ያመላክታል። ሙያ ክፍሉ የኪነ ህንፃ ግንባታ ክህሎት ማሳደጊያ ልዩ ልዩ ስልጠና በመስጠትም ባለፉት 9 ወራትም ከ216 በላይ ተማሪዎችን አሳትፏል። በዚህም መሰረት የሰለጠኑት የማህበረ ቅዱሳን አዲስ አበባ ማዕከል የግቢ ጉባኤ ተማሪዎች ሰኔ 15 ቀን 2016 ዓመተ ምህረት በቤተ ክርስቲያን ኪነ ህንፃ ውድድር አወዳድሮ ከአንድ እስከ ሶስት ለወጡት ተማሪዎች ሽልማት አበርክቷል። በማህበረ ቅዱሳን ዋናው ማዕከል ህንፃ ሶስተኛ ወለል በተካሄደው ስነ ስርዓትም ለመጨረሻ ውድድር የደረሱት 8 ተማሪዎችን በመለየት ውድድር ያካሄደ ሲሆን ሚኪያስ ባይሳ አንደኛ በመውጣት ዮሐንስ በቀለ ሁለተኛ፣ በአምላክ ተስፋ ወልደ ጊዮርጊስ ሶስተኛ በመውጣት የተዘጋጀላቸውን ሽልማት የወሰዱ ሲሆን ከአራት እስከ ስምንት ለወጡት ተወዳዳሪዎች የማበረታቻ ምስክር ወረቀት ተበርክቶላቸዋል። በቀጣይም ከአንድ እስከ ሶስት የወጡ ተወዳዳሪዎች በዋናው ማዕከል ደረጃ በሚካሄደው ውድድር ከሌሎች ማዕከላት ጋር ከሚወዳደሩ ተማሪዎች ጋር በመሆን የሚወዳደሩ መሆኑን ማስተባበሪያው አሳውቋል። ይህ መርሃ ግብር የውድድር መንፈስ በመፍጠር ከስልጠና ጀምሮ ባለው ሂደት የህንፃ ቤተ ክርስቲያን ንድፍ ዲዛይን በዶግማና ቀኖና መሰረት እንዲሰራ በዘርፉ ለሚማሩ ተማሪዎችና ባለሙያዎች ከፍተኛ ግንዛቤ እንደሚያስጨብጥ ይጠበቃል። በማህበረ ቅዱሳን የደብረ ብርሃን ማዕከል ሀገር አቀፍ ፈተና ለሚፈተኑ የ12ኛ ክፍል ተማሪዎች ስድስተኛ ዙር ስልጠናን ሰጠ። ስነ ልቦናዊ ዝግጅት ለተሻለ ውጤት በሚል መሪ ቃል ከአምስት ትምህርት ቤቶች ለተወጣጡ ቁጥራቸው ከ500 በላይ ለሚሆኑ ተማሪዎች የፈተና ቅድመ ዝግጅት ላይ ያተኮረ ስልጠና ሰጥቷል። የደብረ ብርሃን ማዕከል ያደረሰንን መረጃ ቤተ ማርያም ተምትሜ በተከታይነት ያቀርበዋል። በደብረ ብርሃን ማዕከል አስተባባሪነት የተሰጠው ስልጠና ዓላማው ተማሪዎች ሀገር አቀፍ ፈተና ለመውሰድ በቀራቸው አንድ ወር ውስጥ በስነ ልቦና ከፍተኛ ዝግጅት እንዲያደርጉ ያለመ መሆኑ ተገልጿል። ቅድመ ዝግጅት ላይ ያተኮረ ስልጠናውን የሰጡት በደብረ ብርሃን ዩኒቨርሲቲ መምህርና ተመራማሪ የሆኑት ዶክተር ተስፌ መብራቴ ዛሬ ቀን ስንት ነው? ማትሪክ መቼ ነው? አንድ ወር አይደለም ሳፊ። ስለዚህ ቁጭ ብላችሁ የከበደኝ የቀለለኝ ማስቀደም ያለብኝ ምን መስራት አለብኝ፣ እናት መረዳት አለባት፣ ቤተሰብ መታገዝ አለበት፣ ግን ከበፊቱ በቀነሰ ሁኔታ መተኛት አለብኝ፣ ከበኝታ ይቀንሳለሁ፣ ወክ ማድረግ ኦልሞስት ኒል አረጋለሁ፣ ቲክቶክ እንግዲህ ከበረታችሁ ኦፍ አርጉ፣ 100% ኦፍ አርጉ፣
ፌስቡክ 100% ኦፍ አርጉ። ማትሪክ ፌስቡክ ያመጣል አይደል? አሁን ያመጣል። ታዋቂው ቲክቶከር ማን ነው የሚል ጥያቄ አለ አይደል? እና ታዲያ ከሌለ አሁን እናንተ በዚህ ጊዜ ቲክቶኩ ፌስቡኩ ምን ይሰራላችኋል? ብቻ ይቺና 30 ደቂቃ ከዚህ እንደወጣችሁ ቁጭ በሉና እስከ ሐምሌ 3 ምን እንሰራባታለን? በሰብጀክት አይነት፣ በስራ አይነት፣ እቤት በመታገለግሉት፣ በመተኙበት፣ በመተነሱበት፣ የሆነ ነገር በመተሆኑበት፣ ቤተክርስቲያን በመተሄዱበት ደቂቃውን ልቅምቅምቅም አርጋችሁ 30 ቀን ያጨናንቃል? አዎ። ለምን አልተለመደምና። ግን ተጨነቁ። አንድ ወር ሐምሌ ስንት ነው የሚያልቀው? ሐምሌ 6 ነው 7 የሚሆን። እሺ፣ ሐምሌ 7 ጀምራችሁ ነሐሴ 7 ድረስ ተኙ። ተማሪዎች በፈተና ወቅት ከመይመጣ አላስፈላጊ መጨናነቅ ወጥተው ያላቸውን ጊዜ በመልኩ መጠቀም እንዳለባቸው ስልጠና ሰጥተዋል። የስነ ልቦና መምህሩ ዘነበ ደምሴ በበኩላቸው ደግሞ ስነ ልቦናዊ ዝግጅትን በመዳሰስ ስልጠና እየሰጡ ሲሆን በዚህም ራስን ያለምንም ፍርሃት ለፈተና ማዘጋጀት የተሻለ ውጤት ለማግኘት ትልቅ አስተዋጽኦ ይኖረዋል ብለዋል። ኤግዛም ኤክሰርሳይዝ ማድረግ ይጠቅማል። ኤግዛም ኤክሰርሳይዝ ማድረግ ግን በቅድም እንዳልኳችሁ ጊዜን መተመን ፊዚክስ እያንዳንዱ ጥያቄ ምን ያህል ጊዜ ይፈጃል? አሁን ስለማመድ ለነገ ራሴን እያለማመድኩ ነው። አንዱ ችግራችን የነገው ፈተና የሚከብደን በዛሬው ልኬት ራሳችንን ስናዘጋጅ ነው። ኖ ኖ፣ የዛሬው ልኬትማ አንደኛ ታይም ይዘን አይደለም የምንሰራው፣ ሁለተኛ ሰፊ ያለ ጊዜ ስላለን እየቀለድንበት ነው የምንሰራው፣ እየወጣን እየገባን። ግን ኤግዛም ስትሰሩ፣ በተለይ ያለፉ ኤግዛሞችን ስትሰሩ ታይም ፊክስ አድርጋችሁ ስንት ሰዓት ተሰጥቶታል ለጥያቄው፣ ከዛ ስንት ጥያቄዎች በስንት ጥያቄ ውስጥ ያልቃሉ የሚለውን እያያችሁ ነው የምትሄዱት። ክብራና ክብራት ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል የአባ አቡነ አፍረን ታሪክ አስመልክቶ ባልደረባችን ውብሸት መገርሳ ያሰናዳልን መረጃ ተከታትለን እንመለስ። የተወለደው በአምስተኛው መቶ ክፍለ ዘመን በግብጽ ሲሆን ወቅቱ ሥርዓተ መነኮሳት የሚጠበቅበት፣ አበው ባህታውያን እንደ ሰማይ ከዋክብት በዝተው የደመቁበት ነበር። አባ አቡነ አፍር በቤተ ክርስቲያን ሥርዓት አድጎና መጻሕፍትንም መርምሮ ገና በወጣትነት ዕድሜው በመመነን ሥርዓተ መነኮሳትን ከአባ ኢስድሮስ ታላቁ አጥንቶ ገዳሙንና መምህሩን እየረዳ ለብዙ ዓመታት በጾምና በጸሎት ኖሯል። መነኮሳቱም ስለ ትሕትናውና ስለ ታዛዥነቱ ፈጽመው ያከብሩት ነበር። አንድ ቀን አረጋውያን መነኮሳት በበረሃ ስለሚኖሩ ባህታውያን ሲጨዋወቱና እነርሱን ሲያደንቁ አባ አቡነ አፍር ሰማ። ከዚህ አስቀድሞ ባህታውያን በበረሃ መኖራቸውን አያውቅም ነበርና ሄዶ መምህሩን አባ ኢስድሮስን ጠየቃቸው። ራሳቸውም ከእነርሱ በጣም ርቀው ንጽህናቸውን ጠብቀው ከሰውና ከኃጢአት ተለይተው የሚኖሩ ገዳማውያን መኖራቸውን ነገሩት። ቅዱስ አቡነ አፍርም ከእነርሱና በበረሃ ካሉት ማን እንደሚበልጥ ሲጠይቃቸው በበረሃ ያሉት ከእነርሱ በጣም እንደሚበልጡ ነገሩት። ይህንን የሰማው አባ አቡነ አፍር ወዲያው ከመምህሩ ቡራኬ ተቀብሎ ወደ በረሃ መንገድ ጀመረ። ለብዙ ቀናት ከተጓዘ በኋላ አንድ ባህታዊ አግኝቶ አብሯቸው ተቀመጠ። ከእርሳቸው ዘንድም ሥርዓተ ባህታውያንን ተምሮ እንደገና ወደ ዋናው በረሃ ጉዞውን ቀጠለ። ከቀናት መንገድ በኋላ አንድ ሰፊ ሜዳ ላይ ደረሰ። አካባቢው የውሃ ጠብታ የማይገኝበት፣ እንኳን ሰው አራዊት ይኖሩበታል ተብሎ የማይጠበቅ ነበር። ለእርሱ ግን አማራጭ ሆነ። በዚህ ቦታ በተጋድሎ ዓመታትን አሳልፎ ልብሱ በፀሐይና ብርድ አልቆ ቅጠል ለበሰ። የሰው ዘርንም ሳያይ ለ60 ዓመታት በተጋድሎ ኖረ። አረፍተ ዘመኑ ሲደርስ እግዚአብሔር አባ በፍትኔዎስን ልኮለት ቃለ እግዚአብሔርን እየተጨዋወቱ እንዳለ የአባ አቡነ አፍር አካሉ ተለወጠ፣ እንደ እሳትም ነደደ። አባ በፍትኔዎስም ደነገጠ። ታላቁ ገዳማዊ ግን እጆቹን ዘርግቶ ይጸልይና ይሰግድ ነበር። በዚህ ሁኔታ ሰኔ 16 ቀን ነፍሱ ከሥጋው ተለየች። ቅዱሳን መላእክትም በዝማሬና በማህሌት ነፍሱን አሳረጓት። አባ አቡነ አፍር እንዳረፈም በጸሎቱ የበቀለችው መጠለያ ዛፍ ጠውልጋ ወደቀች፣ ምንጩም ደረቀ። አምላካችን ከቅዱሱ አባት በረከት ይክፈለን። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብራችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም፣ እግዚአብሔር ከሁላችን ጋር ይቆየን።